ሰላም ላንተ ይሁን አሜን ለጻሊል የጌታ ሰላም ይብዛል አሜን ቀባት ይሻላል አሜሪካ ይሻላል ቀባት ለምን ፈለከ ቀባት ሁሉ ነገር ይገለጥልኛል በቀባት ከምድራዊ ነገር ይልቅ ሰማያዊ ነገር ይከብራል እግዚአብሔርን ለፈጠረኝ አላማገልግዬ ማለት እግዚአብሔር ከራሴ ማልፎ ሌሎችን እግዚአብሔር አንተን ይፈልጋል አንተን ግን ከእግዚአብሔር አጀንዳ ውጪ ለማውጣት ባንተ ዙሪያ ሚለቀቁ ስውር ወጥመዶች ነው ያለው ናዚ እንፈታለን ዛሬ አሜን ቆም እዚህ ጋር እግዚአብሔር ባንተ ህይወት ላይ ውሳኔ ይፈልጋል ኦነት እላይክ ላይ እግዚአብሔር መንፈስ እንዳለ አውቃለሁ እግዚአብሔር ይያወራኝ ያለው ነገር አለ በብዙ አገልጋዮች የተወራልህ ወሬ አለ ኦነት የተተነበበትም ፒት አለ እግዚአብሔር የራሱ እቃ እንደሚያደርክ ዘመን እሱን ያገለገለ እንደሚያልፍ ተነግሮሃል እንዲ አይነት ረሃብም እንዲ አይነትም ነገር አንተ ውስጥ አለ ብዙ ወጣቶችን የሚያስከትል ብዙ ትውልድ የሚያስከትል በእግዚአብሔር ቤት ውስጥ ለብዙ ሰዎች መፍቴ የምትሆንበት መንፈስ አንተ ላይ አለ ብዙ ጊዜ ተነግሮኝ ይሄ መንፈስ ግን አካል እንዳይለብስ ለዚህ መንፈስ ምን ላይ ሰጠ እንዳትኖር የሚላከብ ወጥመዳል እውነት ሰይጣን ሴቶችን ይልከባል እንቅጫው ነው ማወራለ አክ ምንም ብር ይልካል አይደለም ሴት ነው የሚልከበት ለዚህ ልጅ ላይ እውነት ሸት እውነት ነው ለምን ትስቃለ ትክክለ እውነት ስለሆነ እውነት ስለሆነ ምን ስለሆነ እውነት ስለሆነ ሰይጣን ሴቶችን እንደሚልክ ይልከባል ትክክለ ይመጣል እውነት ነው ግራስ ከገባክ ድረስ ትክክል ነው እግዚአብሔር የቀባይ መስከረ የሚመጣ ሁሉ ከእግዚአብሔር ጋር ለማጣላት እግዚአብሔር በህይወቱ ላይ ላዘጋጀው አጀንዳ እንዳይበቃ መንገድ ላይ አንጠባጥበውት ከእግዚአብሔር ጋር አጣልተውት ከእግዚአብሔር አጀንዳ ውጪ ሊያደርጉ ሰይጣን የሚልካቸው በጣም ማአት ሴቶች እነት ጌታ መስከረ ማአት እኔ ቆጥሬ ማልጨርሳቸው ነው ማየው ካጭር እስከ ረጅም እነት ነው ካላት እስከ ሌላት ማምለት ትፈልጋል በጣም ሞት ኩል ይላል ዘመኑ ተገልብጧል እነት ነው እግዚአብሔር ይሄ ወጥመድ ዛሬ ይሰብረዋል አሜን ምን አመን በተላይ እግዚአብሔር እንዲህ አለኝ ልጄ ሆይ ጉያዬ ግባ ፈቃዴን ገልጥልሃለሁ አሜን ከሐሳቤ ውጪ የወጣለታ ወንድም አለክ ትናንሽ እህት ነው ወንድሞች አሉኝ ካንተ በላይ ያለው ከኔ በላይ እኔ ብቻ ነኝ ሰይጣን እንዳያበላሽ ልጸልይ እሺ ደስ ይለኝ አንዳንድ ጊዜ መኖርን እስክትጠላ ነው የሚያደርግ እውነት ነው መፈጠርን እስክትጠላ ድረስ ትክክል ማለት ሊገላግልክ ሊፈታክ ነፃ ሊያወጣክ የሚችል ኃይል ትፈልጋለ አዎ እውነት ነው ጌታ ሆይ ዓለማዊ መሆን ይሻላል በቤት እንዲ አይነት ሊና ይዞ ከመምጣት ወዴት መሄድ ይሻላል ይያልክ ለሰው የማትናገረው ግን ከራስ ጋር እየታገልክ ያለበት ትልቅ ማነቆ አያለሁ ትክክል አንዳንድ ጊዜ ሳታውቀው እግዚአብሔርን ስትበድል ራስን ታገኘዋለህ እውነት ነው ከበደልክ በኋላ የሚሰማክ ነገር ሰላምህን ነው የሚያጠፋው መፈጠርህን ነው መተጠላው እግዚአብሔር ግን እንዲህ አለኝ በስውር ኤልሳ የምትባል ሴት ማናት በጌታ ኤልሳ አዋቃ ማ የምትባል ኤልሳ የምትባል አሁን ግን የለች የለችም አሁን የለችም ቆይቷል በቆይቷል በጣም ስለዚህ አሁን በቃ የለችም ሌላዎች ናቸው አሁን እየመጡ ያሰቃዩ ከያሉት እነት ነው ከኔ ጋር ነው አሁን ሌላ አንድ ነገር እንዳታወቅ እሺ እሺ ኤልሳ እንዲህ አለች በአንድ ወቅት ላይ መንፈስ ቅዱስ እየነገረኝ ነው ኤልሳ አሁን የለችም ካንተ ጋር ምንም አይነት ህብረት የለም ምንም ግን በሆነ ወቅት ላይ ኤልሳ ነበረች አይደል እናወራ ነበር እ ምን ታረጉ ነበር እናወራ ነበር ባቋለላነ የኔ ካልሆነ ለምንም እንዳይሆን
ዘመኑ ብኩን ይሁን ተብሎ የተነገረውን እርግማን ከዚህ ወጣት ይወት ጌታ ይሰብራዋል። እንዲቀለድበት ዘመኑ እንዲቀለድበት ታሪኩ እግዚአብሔር ምስክሬ ፎቶውን ወስዳ ነው ያሰራችሁ። አመታቶች ተቆጥረዋል። ቢያንስ ከአምስት ከስድስት አመት በታች ነው። እግዚአብሔር ግን እንዲያለኝ ከአንደበቷ በሱ ዘመን ላይ ከአንደበቷ በሱ ህይወት ላይ አውጥታ የተናገረችውን እርግማን አለኝ ጌታ ሽሬዋለሁ። አረ አማይ ካለ በደም በአማኒ በለኛ ይሄ ወጣት ታሪኩ እንዲበላሽ በማይሆን ህይወቱስ እንዲገባ ለእግዚአብሔርም ለራሱም ለሰውም እንዳይሆን ተራ ሰው እንዲሆን ያሰራችሁን ስራ እግዚአብሔር ዛሬ ያፈረሰው። አሜን። እግዚአብሔር እንደዚህ ያለኝ ተጠንቀቀ ኑርልኝ ክብሬን በህይወት ላይ አመጣለሁ። አሜን። አያለሁ አሁን ደሞ የራሴ ብለ ያስከውን ሰው አያለሁ። በቃ የራሴ እሷ የኔ ናት ብለ ያስካት ነታል። እውነት ነው። አንቺ አይደለሽ የራሴ ብለ ከያስካት ጋር አንዳንዴ ቋንቋችሁን ድብልቅልቅልቅልቅ። እውነት ነው። ትክክል ትክክል። ከብዙዎች እስቲ ላምልጥና እቺን የራሴ ላርግ እስቲ ልረጋጋ ስትል ከዚህኛው ጋር ቋንቋ እየተደበላለከ። ትክክል ነው። እውነት ሙሽልጥ አርጋ ነው መስደብክ። ለምን ትስቃለህ? እውነት ነው። አንዳንዴ በጣም በቃላት ሙለጭ አርጋ እንደይ ቆይ በቃ ስለምትወዳት ብቻ ግን ያው ተታገሳታል። እውነት ነው። ልታገባት ነው? አዎ። አሁን ልታገባት ነው? አዎ። እህ? ደስ ይለኛል። ብታገባት? በጣም። እቺ ተሳዳቢ ሆን? አዎ። ቱ። እህ? ቱ። ትወዳታል? እጅግ በጣም። ምን እንደዚህ የምትለኝ? ምቀማበት ሁሉ ኳስ አረገኩ። አይ ወነ በቃ ካፍ አይ ንከግሩን ሰጣጭ እግዚአብሔር ያሉ ይበልጣል። አሜን። ልጅቷ ላይ ቅንነት አለ ልቧ ላይ። እውነት ነው። የሆነችውን ያደረገችውን ሁሉ ነው የምትነግርክ። ትክክል። ልጅናት ልጅነት የአእምሮ ልጅነት አለባት። እውነት ነው። ትሰድባለች፣ ትሞልጫለች፣ ከዛ ደግሞ ወዳለች ምን መላውም አይታወቅም። ለዛሌል እናትም አባትም ተሆናታል። በደንብ ጌታ ጌታ ነገ የሆነ ብር ቢመጣ ወና አሜሪካ ወና ምትሄዳት ከዳት በፍጹም አላደርኩ። ተው በእናት ጌታ እግዚአብሔር ለምን አውቀን እንደዚህ ማወራው ለምን ደማወራች ታቃለች። ያው እግዚአብሔር መስክሬ አሁን ልጅቷ ማን እንደሆነች ምን እንደሆነች አላቀ። እግዚአብሔር ነፍሷን ሊያድን ስለፈለገ ከሌላ ከማይጠቅም ህይወት ሊያስመለጣት ስለፈለገ እሷም እንዲህ አይነት እንደሱ አይነት ታሪክ ነው ያላት። እውነት ሸት? እውነት ነው። እንዳንተ አይነት ታሪክ ነው ያላት። አዎ እውነት ነው። እህ? እውነት ነው። እሱንም ነግራለች ሳይሆን ብዙ አሁንም አብረንም ይያለን ብዙ ወንዶች እንደሚያስቸግሯት አቃለ። አብረንም ይያለን አብረን ይያለን በግልጽ ስለምናወራ ማለት ምን አለ ካሁን አሁን እግዚአብሔር አግባ ብሎ ቢፈቅድልህ ምን አለ ካሁን አግብተም ተስተዳድርበት ነገር አለ? ቆይ ነው ቆይ ቆይ አለ ከሷ ጋር ብዙ ጊዜ አውርተንበታል። በምን በዚህ ጉዳይ ማለት ነው? በተደረገ ጉዳይ ስለመጋባት ግን እኔ እውነት ነው ልቤ ይፈራል። በምን አስተዳድራለሁ? እውነት ነው። በቂ አይደለም ያለ እና ጌታ ነብዩ ሲል ጌታ አለ አሁን ለምን አልክሽ? ወግቼ ላለ እውነት አርነት ያወጣልና እውነት አንሸፍናትም። እውነትን በአደባባይ እንገልጣታለን። እውነት ራስዋ ሸፍናት አኖረናለች። ስለዚህ አሁን እኔ ለምሳሌ ኦሬዲ እግዚአብሔር የጨረሰው ጉዳይ ስለሆነ ሰይጣንም ሰውም እንዳያበላሽ ወጣትነ ቶሎ አገበታት አሁን የሚያስቸግሯትም እንዲለይላቸው ቁርጡንም እነሱ እንዲያውቁ አግብተ በተገላገል ደስ ይለኛል። እሷ ሚስተናት። አሜን። እግዚአብሔር እንዲህ አለኝ የመስዋዕቱን በግ እኔ አዘጋጀዋለሁ። አሜን። ራርቼልሃለሁ አለኝ ጌታ። በህይወት አኖርሃለሁ። አሜን። እናንተ ዘር ውስጥ አለኝ ጌታ ማንም እስከማይገኝ ድረስ ይባለ ጠግነትን መንፈስ ባንተ ላይ ያመጣል። አሜን። ጌታ እንዲህ አለኝ
ፈቃድን ለማደሞ ሪጀክት ነው መታደርከው የሆነ ነገር በህይወት ላይ ከተፈጸመ በኋላ ያለው ጸጸት ያለው ስሜት ጌታ ያወራኝ ያለው ትክክል ጌታ ገን እንደዚህ ያለኝ አሁን ያለችው ልጅ እዚህ ያለች እኛ ጋር አንቺ ነሽ እ ነሽ ቆሚስ ወዴት ትሮጫለሽ ወይ ገባ ፎስት ያልሽ ነው ሰላም ናንቺ ወድሻለሁ እኔ በጣም ወድሻለሁ አሜን ተወጃለሽ እንሶ በጣም ይጋቡ የቸርች ነው አሁን እንኳን ቆየው ቸርች ከሄድኩ ትንሽ ምን ሆነ ነው የቆየው ቸርች አላቅም አልፋልፉ ለሚሄድ ሞክራለሁ ግን ያው መሰረተ ክርስቶስ ቶሎ ለቸርቻችሁ ነገር እሺ ከቸርች አትራቅ እሺ አሳውቁ ለቸርች እሺ በጣም ብዙ ዋጋ ተከፍላለ ጌታ አሁን ቸርች ብትሄድም አይቀበሉም እኔ ማልቀበለም ግን በጣም የሚገርም ነገር እኔ ማልቀበለ ለለም እንደማልቀበለ ታቃለ እዛ ሲመረቁክ ብቻ ነው መቀበለው እሺ አባት ናቸው እነት እዚ ጉባኤ መካከል ማልናገረው እዚ ጉባኤ መካከል ማልገልጠው ከቸርች ጋር የሆነ ከባድ ሚስጥር አለ ጌታ መስከረ ስለዚህ አሁን በዚ ጉባኤ መካከል ህይወት እንዲቀጥል እግዚአብሔር ታሪክን እንዲሰራ ፈጥኖ እግዚአብሔር በህይወታችሁ ላይ ፈቃዱን እንዲ ኦሬዲ ባልሽ ነው ማንም አይወስድብሽ ሚስተናት ማን ግን ይሄ ባልነትና ይሄ ሚስተነት መጽሐፍ ቅዱሳዊ ሆኖ ጸንቶ እንዲሄድ ከተፈለገ ቶሎ ብላችሁ ለሸርች አስተውቁ አባት ሊኖራችሁ ይገባል እንደዚህ ደግሞ አንድ ላይ አትቀመጡ ጉባኤው ከኔ ጋር ናችሁ ወጣቶች ናችሁ ያው እግዚአብሔር አው እሷ እሱናት ስለዚህ የኔናት ብለ ከቸርች ውጪ ፈቃድ በተገለጠም በተሰወረ መንገድ ህሊናን ሊወክስ በሚችል አካሄዶች ከሄድ ከእግዚአብሔር ይቆጣል። ምክንያቱም ቤተክርስቲያን ንጹህ ናት። ስለዚህ ራሳችሁን ለቤተክርስቲያን አሳውቁ። የማገለግለው ያው እግዚአብሔር መስክሬ በህይወታችሁ በዘመናችሁ ላይ እግዚአብሔር እንግዳ ነገር ያደርጋል። አሜን። አጨብጨባችሁ ለጌታ ክብር ተጠግ። ያጁጁ ለጸልይላችሁ እ? ዘርጎጆቻችሁ ምክንያት አለኝ ጌታ ሁሉ የተገለጠ ሁሉ መግለጥ ተፈቅዶ ብንገልጥ ደስ ባለን እግዚአብሔር ግን የሁሉ አባት ነው አሜን አትሉ አሜን አውቄ ነው ቀደም እኔ አልቀበላችሁም ያልኩት የምር በእግዚአብሔር ፊት ከባድ ሚስጥር አለ እኔ እዚህ ጉባኤ ማላወራው ግን ሂዱ ከቸርች ጋር ያላችሁን ነገር ጨርሱ አውሩ ቸርችን ኮንታክት ማድረግ ካለብኝ እኔም ከእናንተ ጎን ሆኜ ኮንታክት ማድረግ ካለብኝ ኮንታክት አደርጋለሁ እንዳትወርቁ እንዳትበላሹ ግን የማይሆን ህይወት ውስጥ ገብታችሁ እግዚአብሔር ከሰው ለመሰወር ይቻላል ከእግዚአብሔር መሰወር ስለማይቻል የማይሆን ነገር ውስጥ ገብታችሁ ታሪካችሁ እንዳይበላሽ አንደኛ ጸልይላችኋለሁ ሁለተኛ ኮንታክት አደርጋቸዋለሁ አወራቸዋለሁ በእግዚአብሔር ፊት ማወራው ያንንም ሶስተኛው ደግሞ ከቸርች ጋር አውሩ አውሩና ከቸርች ጋር ያላችሁን ምላሽ እኔም መስማት ፈልጋለሁ በመካከላችሁ እስክትጋቡ ድረስ እናት ሆናለሁ አሜን እንግዲህ እግዚአብሔር የሚያወራይ ነገር አለ አሁን እዚህ ውስጥ ያወራው መስማው ድምጽ አለና እናንተ አንድ እስክትሆኑ ድረስ አንተ እሷን just official በቤተክርስቲያን ራስ አርገ አብራችሁ መኖር እስከምትጀምሩ ለዛ ፕሮሰሱ እስከምትገቡ እዚ አንድነት ውስጥ እስከምትገቡ ድረስ አለው እኔ ከእናንተ ጋር ናምሰከ ራሴን ሰጣቸዋለሁ ጌታ
ሰማይ ፈቃድን ይዞ አሁን በህይወታቸው ላይ ይፈጸም። ይወጣትነት ከባር ዘመን እንደሆነ አንተ ታውቃለህ ጌታ ሆይ። አንተን ያስከበሩ የተጠሩ እንደሆነ ነግረኸኛልና ሽበት ሽምግልናቸው አንተን በማስከበር እንዲያልቅ በዚህ ህይወት አንተ ጣልቃ ገባ። አሜን። የተነገረባቸው የተወራባቸው እርግማን ሁሉ ይሰበር። አሜን። ጉያ ገብቶ ያምልጡ። አሜን። በህይወታቸው ላይ ፈቃደን አድርግ። አሜን። በኢየሱስ ስም። አሜን። ያው እግዚአብሔር መስከረ የመጀመሪያ ልጅ እንዳገባችሁ ምትወልደው ወንድ ልጅ ነው። ከዛ ሴት ትወልዳለች። አሜን። ከዛ ወንድ ትወልዳለች። አሜን። ከዛ ሴት ትወልዳለች። አሜን። ከነዚህ ይው ስሙኝ። ከነዚህ ከአራት ልጆች ከማህፀኗ ከወጡ ልጆች በኋላ ግን ወላጅ አልባ ህፃናቶችን ሰብሳቢ ይሆናል። አሜን። አጨብጭባችሁ ያው ጌታ መስከረ። እግዚአብሔር እንደዚህ ያለ የትኛውም ነገሮቻቸው ላይ ያገባኛል ብዬ እነሳለሁ ብሎኛል። አሜን። ይሄ ዛሬ ተፈጸመ። አሜን። ጂሰስ ኔም ሆነ። ና ተባርካችኋል። አጨብጭባችሁ ለጌታ ክብር ስጡ። Thank you.